ሰላም ጤና ይስጥልን እንደምንከረማችሁ ወደ ሸገር ታይምስ ሚዲያ ተከታታዮች የሀገራችንን የሳምንት ከራሙት ለናስቃኛችሁ እነሆ ከሁድ ስኮር የተባለውን መሰናዶችን ይዘቀርበናል። ሸገር ታይምስ ሚዲያ በየለቱ የሚወጡ ተኩስ ተኩስ መረጃዎችን ስለሚያቀርብ ተከታተሉት። ሰብስክራይብ አድርጉት። የወጣው መረጃ ይፋ መሆኑን እንዲገለጽላችሁም ደወሏን መጫናችሁን አትርሱ። በኢትዮጵያ ጉዳይ በዚህ ሳምንት የተወያዩት የአሜሪካና የሱዳን ባለስልጣናት ዋነኛ ትኩረታቸውን እርዳታ በምን ሁኔታ ይዳረስና የህወሓትን ዳግም ጥቃት ተከትሎ ወደ ድንበር ተጠግቷል የተባለው የኤርትራ ጦር ከምን ደርሷል በሚሉ ጉዳዮች ላይ ሆኗል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ላይ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ነበር በስልክ የተነጋገሩት። ሁሉም ኃይሎች ተኩስ አቁመው የኢትዮጵያን አንድነት ባስጠበቀ መልኩ ወደ ውይይት መግባታቸውን እንደሚደግፉ ባለስልጣናቱ መግለጻቸውን የአሜሪካ የውጭ ጉዳይ ሚኒስቴር ይፋ አድርጓል። ሳማንታ ፓወር በሱዳን ቆይታቸው በተመሳሳይ አጀንዳ ላይ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር መምከራቸው የሚታወስ ነው። ብሊንከን ከአብደላ ሐምዶክ ጋር ሲወያዩ በኢትዮጵያ ስካማራና አፋር ክልሎች ስለተስፋፋው ግጭት አሳሳቢ ስለሆነው የትግራይ ሰብአዊ እርዳታ ሁኔታ ወደ ትግራይ እየተመለሱ መሆናቸው እየተነገረላቸው ስላሉት የኤርትራ ኃይሎች አንስተዋል። የጠቅላይ ሚኒስትር ጽፈት ቤት የፕሬስ ክፍል ኃላፊ ወይዘሪት ቢለኒ ሲዩም በበኩላቸው ሱዳን የኢትዮጵያ መንግስትና ህወሓትን ለማሸማገል ከመሰባበ ፊት ጦሯን ከኢትዮጵያ ማስወጣትና መታመን እንዳለባት አሳስበዋል። በወቅታዊ ጉዳይ ዙሪያ መግለጫ የሰጡት ኃላፊዋ ሱዳን መንግስትንና ህወሓትን ለማሸማገል ወይም ለማደራደር ወሳኝ ከሆኑት ጉዳዮች አንዱ የሆነውን ተአማኒነት እንደማታሟላ አስታውቋል። አሁን ላይ የሱዳን ጦር በኢትዮጵያ ግዛት ውስጥ መሆኑን የጠቀሱት ቢለኔ የሱዳን ባለስልጣናት የካርቱምና የአዲስ አበባ ግንኙነት እንዲሻክር ባደረጉበት በዚህ ወቅት ሱዳን ታማኝ አደራዳሪ ልትሆን እንደማትችል አስገንዝበዋል። በመሆኑም ለማደራደር በቅድሚያ እነዚህ ነገሮች መፈታትና መስተካከል እንዳለባቸው አስታውቋል። ቢለኔ በኢትዮጵያ የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ከመንግስት ጋር ለመደራደር 7 ቅድመ ሁኔታ ማቅረቡን በተመለከተም መንግስትና ህወሓት እኩል ቁመና ላይ እንዳሉ ተደርጎ መታሰብ እንደሌለበት ተናግረዋል። ደሳቸው አገላለጽ ቀርቧል የተባሉት ቅድመ ሁኔታዎችም በሽብር ከተፈረጀ ቡድን የማይጠበቅ ነው። መንግስት ያወጀውን የተናጠል ተኩስ አቁም ውሳኔ ህወሓት በቅድሚያ መቀበል እንደነበረበትም ገልጿል። ህወሓት በበኩሉ የአማራና የአፋር ክልሎችን ለቆ እንዲወጣ ዩናይትድ ስቴትስ ያቀረበችለትን ጥሪ እንደማይቀበል ነው ያስታወቀው። የህወሓት ቃል አቀባይ አቶ ጌታቸው ረዳ የተጣለብን እገዳ እስካልተነሳ ድረስ ያንን ማድረግ አንችልም ብለዋል። የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት ዋና አስተዳዳሪ ሰማንታ ፓወርና የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በትግራይ ያለውን ሰብአዊ ቀውስ ለመፍታት ህወሓት ከተቆጣጠራቸው የአጎራባች ክልሎች ወረዳዎች ለቆ እንዲወጣና ሁሉም ወገኖች የተኩስ አቁም እንዲያደርጉ ጥሪ አቅርበው ነበር። የህወሓት ታጣቂዎች ያለአንዳች ውጊያ የላሊበላን ከተማ ከተቆጣጠሩ ወዲህ አቶ ጌታቸው በሰጡት ቃል ላሊበላን መያዛችን በሰሜን አማራ የሚገኙ መንገዶችን የመቆጣጠር አካል ሆኖ የመንግስት ኃይሎች በድጋሚ እንዳይደራጁ ለመከላከል ያግዘናል ብለዋል። የብሔራዊ አደጋ ስጋት አመራር ኮሚሽነር አቶ ምትኩ ካሳ ደግሞ በትግራይ ክልል ሰብአዊ ድጋፍ ለሚሹ ሰዎች እርዳታ ለማቅረብ በሚል አንዳንድ ምዕራባውያንና ተቋሞቻቸው በምዕራብ ትግራይ በኩል መተላለፊያ መንገድ ይከፈት የሚለው ግፊታቸው ተቀባይነት እንደሌለው በዚህ ሳምንት ተናግረዋል። በአሸባሪ ድርጅትነት የተፈረጀው ህወሓት መንግስት ያሳለፈውን የተናጠል የተኩስ አቁም ውሳኔ ባለመቀበል በአማራና በአፋር ክልሎች ላይ ትንኮሳ እየፈጸመ እንደሚገኝ የገለጹት አቶ ምትኩ ካሳ ለትግራይ ክልል ተረጂዎች የሚቀርብን እርዳታ የያዙ ከ170 በላይ ተሽከርካሪዎችን አግቶ በማቆየቱ በክልሉ ያሉ ተረጂዎች ለከፍተኛ አደጋ ተጋልጠዋል ብለዋል። ይህንንም ሁኔታ እንደ መልካም አጋጣሚ በመጠቀም አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ከሱዳን ቀጥታ እርዳታ ለማስገባት በሚል በምዕራብ ትግራይ በኩል መተላለፊያ እንዲከፈት መጠየቃቸውን ገልጸዋል። ይሁንና መንግስት ለተረጂዎቹ እርዳታ ለማቅረብ የጅቡቲው መስመር በቂ መሆኑን እንዳሳወቀ ነው ይፋ ያደረገው። ይህ ሳምንት የሲቪል ማህበረሰብ ድርጅቶች ኤጀንሲ ከተሰጣቸው ፍቃድ ውጪ ተንቀሳቅሰዋል ያላቸውን 3 መንግስት ያልሆኑ የውጭ ድርጅቶችን ያገደበትም ነው። የሆላንድ ድንበር የለሽ የሐኪሞች ቡድን፣ የኖርዌይ ስደተኞች መማክርትና አልማክቱም ማህበር የኢፌድሪ የሲቪክ ማህበራት ድርጅቶች ኤጀንሲ በሰጣቸው ፍቃድ በህጋዊነት በተለያዩ ሰብአዊ ስራዎች ላይ ተሰማርተው እየሰሩ ቢቆዩም አሁን ግን ከተቋቋሙለት ዓላማ ውጪ መንቀሳቀሳቸው በትክክል ታውቋል ሲል ገልጿል። የሆላንድ ድንበር የለሽ የሐኪሞች ቡድንና የኖርዌይ የስደተኞች መማክርት
የተለያዩ ሐሰተኛ መረጃዎችን በማህበራዊ ብዙሃን መገናኛና በሌሎች ዘዴዎች ሲያሰራጩ ተገኝቷል። ሶስቱም ድርጅቶች ስልጣን በተሰጣው አካል የሥራ ፍቃድ ያልተሰጣቸውን የውጭ ሀገር ዜጎች ወደ ሀገር ውስጥ በማስገባት ከስድስት ወራት በላይ ቀጥሮ ሲያሰሩ ነበር። የሆላንድ ድንበር የለሽ ሐኪሞች ቡድን ስልጣን በተሰጣው አካል ፍቃድ ያላገኙ የሳተላይት የሬዲዮ መገናኛ መሳሪያዎችን ወደ ሀገር ውስጥ በማስገባት የድርጅቱ ሰራተኞች አፍራሽ ለሆኑ ዓላማ ሲጠቀሙበትና ይዘው ሲንቀሳቀሱ በጸጥታ አካላት በቁጥጥር ስር ውለዋል። የተባበሩት አረብ ኤምሬቱ አልማክቱም በተናጠል የትምህርት ሚኒስቴርን የኮቪድ-19 መመሪያ ያላከበረ፣ የበጀት አጠቃቀሙ ግልጽነት የጎደለው፣ በትምህርት ስም የሚመጣን በጀት ከዓላማው ውጪ የሚጠቀም እንዲሁም በሰራተኞች አስተዳደር ላይ ችግር የታየበት በመሆኑ ነው የታገደው። ድርጅቶቹ ከተቋቋሙለት ዓላማ ውጪና የሀገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ለኃላፊዎቻቸው ቢነገርም ሊያስተካክሉ ስላልቻሉ አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ እንቅስቃሴያቸው ለሶስት ወራት ታግዷል። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ኃይል ለማመንጨት በሚያስችል ደረጃ ላይ እንደሚገኝ የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ያስታወቀው በዚህ ሳምንት ነው። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት በሚል መሪ ሀሳብ በባህር ዳር ባካሄዱት አገር አቀፍ አውደ ጥናት ላይ የተገኙት የጽህፈት ቤቱ አስተባባሪ ዶክተር አረጋዊ በርሄ እንዳሉት የግድቡ ሁለተኛው ዙር የውሃ ሙሌት ኃይል ለማመንጨት በሚያስችል ደረጃ ላይ ማድረሷና ግንባታው ከ81% በላይ መከናወኑ ኢትዮጵያ የዲፕሎማሲውን የበላይነት እንድትጎናጸፍ አስችሏታል። የግድቡ ግንባታ ሙሉ በሙሉ ሲጠናቀቅ 65 ሚሊዮን የሚበልጥ የሀገራችን ህዝብ መብራት እንዲያገኝ ያስችላል። ለኢትዮጵያ ብቻ ሳይሆን መላ አፍሪካውያን በፖለቲካዊ የተጎናጸፉትን ድል በኢኮኖሚ መስክ ለመድገም የሚያስችልም ነው ተብሏል። የህዳሴ ግድብ ማስተባበሪያ ጽህፈት ቤት በተፋሰሱ ከሚገኙ ዩኒቨርሲቲዎች ጋር ትስስር በመፍጠር በምርምር እየተደገፈ የአፈር መከላትን ለማስቀረት እየሰራ ይገኛል። ድምፃዊ ሀጫሉ ሁንዴሳን ሰኔ 22 2012 ገላን ኮንዶሚኒየም አካባቢ በተኮሰው ሽጉጥ እንደገደለው ከሳሽ አቃቤ ህግ በሰውና ሰነድ ማስረጃዎች አረጋግጦበታል የተባለው ጥላሁን ያሚ በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤት በዚህ ሳምንት ወስኗል። ተባባሪ መሆናቸው የተረጋገጠባቸው ከበደ ገመቹ 18 ዓመት፣ አብዲ አለማየሁ ደግሞ 6 ወራት እንዲታሰሩ አዟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምደብ ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት የቅጣት ውሳኔውን የሰጠው ከሳሽ አቃቤ ህግ በእያንዳንዳቸው ላይ ያቀረበውን የቅጣት ማክበጃ ከሀገሪቱ ህግ ጋር በማገናዘብና በመመርመር መሆኑን አስታውቋል። አቃቤ ህግ ለፍርድ ቤቱ ባቀረበው የቅጣት ማክበጃ ተከሳሾቹ ጨለማን ተገን አድርገው ወንጀሉን መፈጸማቸውን፣ በተለይ ጥላሁን ያሚ የባቡር ሀዲድ ብረት በመስረቅ ወንጀል ተከሶ በዋስ እንደወጣ፣ የባጃጅ ሾፌር አስገድዶ አቅጣጫ በማስቀየር አስፈራርቶ በመቀማትና ጭድ ውስጥ ደብቆ ተይዞና ተከሶ በኮሮና ወረርሽኝ ምክንያት ክሱ መቋረጡን ጠቁመው የቀደሙ ሁለት የወንጀል መዝገቦች እንዳሉበት አስመዝግቦ ነበር። አቃቤ ህግ በተጨማሪም በመኖሪያው አካባቢ ማህበረሰቡን በማወክ መጥፎ ባህሪ እንደሚታወቅ አስታውቆ በቅጣት ማክበጃ እንዲያዝለት ተከሳሹ ተልእኮ ተቀብሎና አስቦበት ድምፃዊ ሀጫሉን የገደለ መሆኑ በማስረዳት በሞት እንዲቀጣም ጠይቆ ነበር። ፍርድ ቤቱ ግን ከቅጣት አወሳሰን መመሪያ ቁጥር 2 ውጪ አቃቤ ህግ ጥላሁን በሞት ይቀጣልኝ ሲል ያቀረበውን ጥያቄ ሳይቀበለው ቀርቷል። ከበደ ገመቹ ለቤት መስሪያ እናቱ በሰጡት ገንዘብ ፈቃድ የሌለው ሽጉጥ ገዝቶ ለአንደኛ ተከሳሽ ጥላሁን ያሚ መስጠቱን፣ በዕለቱ መጠጥ ቤት አምሽተው ሀጫሉን ከገደሉ በኋላ ከህግ ሸሽቶ አዳድሬ ላይ የተያዘ መሆኑን በመጠቆም በቅጣት ማክበጃነት እንዲያዝለትና በቅጣት አወሳሰን መመሪያው መሰረት እንዲቀጣ አቃቤ ህግ የቅጣት ማክበጃ ማቅረቡ ይታወሳል። ፍርድ ቤቱም የቅጣት ማክበጃውን በመቀበል ተከሳሹ በ18 ዓመታት ጽኑ እስራት እንዲቀጣ ወስኗል። በ10,000 ብር ዋስ በውጭ ሆኖ ሲከራከር የከረመውና በፍርድ ጥፋተኛ የተባለው ሶስተኛ ተከሳሽ አብዲ አለማየሁን ፍርድ ቤቱ ያመነበትን ቅጣት እንዲጥልበት አቃቤ ህግ በጠየቀው መሰረት ፍርድ ቤቱ የስድስት ወራት እስራት ውሳኔ ሰጥቷል። በሌላ የችሎት ጉዳይ አቶ ስብሐት ነጋና ወይዘሮ ኬሪያ ኢብራሂምን ጨምሮ በሽብር ወንጀል የተከሰሱ 19 ሰዎች ፍርድ ቤት ቀርበው ክሱ እንዲደርሳቸው ተደርጓል። በማረሚያ ቤት የሚገኙት አቶ አባይ ወልዱና ዶክተር አስገዶም ተስፋዬ ስም ዝርዝራቸው ከመጥሪያው ጋር ተካቶ እንዲቀርብ ስላልታዘዘ ባያቀርባቸውም ማረሚያ ቤት 19 ተከሳሾችን ችሎት ፊት እንዲያገኙ አድርጓል። ያልቀረቡት ቀሪዎቹ እነ ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳን ጨምሮ 41 ተከሳሾችን ፖሊስ አፈላልጎ ለማቅረብ በትግራይ ክልል ካለው የጸጥታ ችግር አንጻር እንደሚቸገር መግለጹን የፌዴራል ከፍተኛ ፍርድ ቤት ልደታ ምደብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት አብራርቷል። ነገር ግን በችሎት የተገኙ ተከሳሾች የመኖሪያ አድራሻቸውን፣ የትዳር ሁኔታቸውን፣ የስራቸውን ደረጃና አጠቃላይ ማንነታቸውን ለፍርድ ቤቱ አስመዝግበዋል። ጠበቆቻቸው
አቶ ዘራይ ወልደሰንበትና አቶ ታደለ ገብረመድን ክሱን ተመልክተን ተዋይተን ዋስትና ለመጠየቅ ተለዋጭ ቀጠሮ ይሰጠን ሲሉ ችሎቱን ጠይቋል። ፍርድ ቤቱ ክሱ ሰፊ በመሆኑና የምስል ማስረጃ ባለመሟላቱ ምክንያት ተለዋጭ ቀጠሮ መስጠት እንደሚያስፈልግ አብራርቷል። በዚህም አቃቤ ሕግ የምስል ማስረጃ ከቀጠሮ በፊት እንዲያቀርብ በማዘዝ ክሱን በችሎት ለማሰማት ለናሴ 11 2013 ተለዋጭ ቀጠሮ ሰጥቷል። በሳምንቱ መነጋገሪያ ከነበሩ ሀገራዊ ጉዳዮች ሌላኛው በኢትዮጵያ ሶስተኛው ዙር የኮቪድ ወረርሽኝ እየጀመረ መሆኑን የሚያሳዩ መልእክቶች እየታዩ መሆናቸው ነበር። በተለያዩ የዓለም ሀገራት ሶስተኛው ዙር የኮቪድ ወረርሽኝ የተከሰተው በዴልታ ቫይረስ ምክንያት ነው። በሀገራችን የዴልታ ቫይረስ መኖሩ ባይረጋገጥም ሶስተኛው ዙር ወረርሽኝ መከሰቱን የሚያሳዩ መልእክቶች መታየት ጀምረዋል። በአማካይ በቀን በቫይረሱ የሚያዙና ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር እየጨመረ ነው። ሁለተኛው ዙር ወረርሽኝ ካበቃ ወዲህ በተወሰነ መልኩ በማህበረሰቡ ዘንድ የታየው መዘናጋትና የመከላከያ መንገዶች በአግባቡ አለመተግበራቸው ለሶስተኛው ዙር ወረርሽኝ እያጋለጠ ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እያንዳንዱ ግለሰብ፣ ቤተሰብ፣ ድርጅቶች፣ የሃይማኖት ተቋማት፣ ማህበረሰብ አቀፍ ማህበራት፣ አገልግሎት ሰጪ ተቋማት፣ የጤና ባለሙያዎች፣ መምህራንና ሌሎች ባለድርሻ አካላት የኮቪድ-19 ወረርሽኝን ለመከላከል አፍና አፍንጫ መሸፈኛ ማድረግ፣ የእጅን ንጽህናና ርቀትን መጠበቅ እንዲሁም የኮቪድ-19 መከላከያን እንዲከተብ አሳስቧል። ውድ የሸገር ታይምስ ሚዲያ ተከታታዮች ከእሁድ እስከ እሁድ ጥንቅራችን ያሁኑ ተቋጭቷል። ሸገር ታይምስ ሚዲያን ሰብስክራይብ ብታደርጉ ትኩስ ትኩስ መረጃዎች በፍጥነት ይደርሷቸዋል። ለሌሎችም ማጋራቱን አትርሱ። መልካም ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።